ሰላም የግሎብዶክ ቤተሰቦች እንዴት ናችሁ? ነው ፑሊንግ ዲስ ትሬኒንግ ከግሎብዶክ አካዳሚ ይኸው የቀጠለውን ዲስከሽናችን የሰባተኛ ክፍል ቻፕተር 4 ሴልስ አስ ዘ ቤዚስ ኦፍ ላይፍ የሚለውን ቻፕተር ነው ማለት ነው ዲስከስ እያደረግን የምንገኘው። ምን ላይ ደርሰናል? አሁን ላይ እነዛን ሰብ ሴሉላር የሆኑትን ኦርጋኔሎቻችንን ነው ዲስከስ እያደረግን የምንገኘው። ከዚህ በፊት የነበረው ቪዲዮችን ላይ አራት የተለያዩ ኦርጋኔሎችን ተመልክተን ነበር አይደለ? እነ ሴል ዎል፣ ሳይቶፕላዝም፣ ሴል ሜምብሬን የመሳሰሉት ምን ፋንክሽን እንዳላቸው እንዲሁም ምን አይነት ስትራክቸር እንደሆኑ ተመልክተን ነበር ኢን ዲቴይል። እነዛን ቪዲዮ ያላያችሁ ካላችሁ ሄዳችሁ እንድታዩ ሪኮመንድ አደርጋችኋለሁ። ከዛም በፊት የነበሩትን ቪዲዮዎች ምን ያልተከታተላችሁ የግሎብዶክ ቤተሰቦች please go back and watch those videos። ዛሬ የቀጠለውን ፓርት 4ን ይሆናል ማለት ነው የምንመለከተው። ኦኬ አሁንም 4 ወይ 5 የተለያዩ ኦርጋኔሎችን አንድ ላይ በማድረግ አንድ ሴሽን፣ በቀጣዩ ፓርት 5 ሴሽናችን the same structure the same flow ባለ መንገድ የምንማማር ይሆናል ማለት ነው። ከመቀጠላችን በፊት የቴሌግራም ቻናላችን እዚህ ጋር ቁጭ ብሎላችኋል። በስልካችሁ የምትጠቀሙ የቴሌግራም ቤተሰቦቻችን ቻናላችን ጆይን ካረጋችሁ በኋላ ሀሳብና አስተያየታችሁን ልታጋሩ እንችላላችሁ። የዩቲዩብ ቻናላችን የምትከታተሉ ቤተሰቦቻችን ደግሞ ላይክ፣ ኮመንት፣ ሰብስክራይብ እና ሼር እንደምን ጊዜውም የእኛን ስራ እጅጉን አብዝቶ ስለሚረዳን ቪዲዮቻችን ስትመለከቱ ቪፒኤን አብርታችሁ እንድትመለከቱ እንዲሁም አዳዲስ ቪዲዮችን ስለቅ በቀላሉ ታገኟቸው የኖቲፊኬሽን በተናችሁ ማብራታችሁን እንዳትረሱ። ሌትስ ዲስከስ አወር ኔክስት ኦርጋኔልስ። ኦኬ ሶ በመጀመሪያ ደረጃ የምንመለከተው as you can see would be 4 እንዳልኳችሁ ከዚህ በፊት የነበረው ቪዲዮአችን ላይ we stopped at number 4 አይደለ? አራተኛው ፓርት ላይ ነበር ያቆምነው። በዚህኛው ደግሞ 5 6 እያልን የምንቀጥል ይሆናል። that's why the slide begins as number 5 ከዚህ በፊት የነበረው ቪዲዮ የቀጠለ ስለሆነ ማለት ነው። እዛ ላይ አራት ኦርጋኔሎች በዚህኛውም እንደዚህ እያደረግን እንቀጥላለን ማለት ነው። ኦኬ so as you all know TikTok videos, YouTube videos, ሪልስ፣ ኢንስታግራም ዋትኤቨር ዘ ፕሌስ ሚም ከሚሰራባቸው ኦርጋኔሎች መካከል this would be the first ማለት ነው the power house of the cell አይደለ? redundantly የተለያዩ ሶሻል ሚዲያዎች ላይ ሰምታችኋቸዋል ማለት ነው። እናንተ እንኳን ባሰሙት I've heard it a million times አይደለ? እንዴ ተደጋጋሚ ጊዜ ሰምታችሁታል። what's it? mitochondria right? the power house of the cell ማለት ነው mitochondria። so እንደው በዚህኛው ስቴጃችሁ at grade 7 general science level ባትማሩትም ስቴፕ ባይ ስቴፕ ከፍ እያላችሁ ሄዳችሁ ቁጥር በኋላም ደግሞ የ12ኛ ክፍል ትምህርታችሁን ጨርሳችሁ ልክ ዩኒቨርሲቲ ጆይን ባረጋችሁ ሰዓት የዚህን ፈንክሽን ኢን ዲቴል ዲስከስ የምታደርገው ይሆናል ማለት ነው። the main reason the power house of the cell የሚባልበት that means power house ነው ከተባለ ምን ያመነጫል ማለት ነው? ፓወር ያመነጫል ማለት ነው። ኦኬ some sort of energy create ያደርጋል ማለት ነው። ከመሬት ተነስተን power house of the cell ነው አንችልም። that does not make sense. so initially ራሱ ምን ማመንጨት አለበት ማለት ነው? some sort of energy right or some sort of ምን power needs to be generated ማለት ነው right? some sort of power እና energy. so አካላችን ውስጥ ደግሞ the energy ወይም the energy currency of the cells the power currency of the cells የሚባለው ምንድን ነው? we all know that አንድ ምግብ ከተመገብን በኋላ ያ ምግብ ምን ወደ ማይክሮ ሞለኪውሎች ዳይጀስት ተደርጎ ከዛ በኋላ ምንን ስለምናገኝ ነው ኤነርጄቲክ ሆነን የምንቀሳቀሰው ዴይ ቱ ዴይ አክቲቪቲያችን የምናደርገው ኤቲፒ ስለሚመነጭበት ነው ራይት? አዴኖሲን ትራይ ፎስፌት ራይት? ኤቲፒ ማለት ነው ራይት? አዴኖሲን ትራይ ፎስፌት አይደለ እንዴ? 3 ፎስፌት ያለው ከአዴኖሲን ከተባለ ሞለኪውል ጋር ታች የተደረገው አዲኖሲን ትራይፎስፌት የተባለው ስትራክቸር ነው ማለት ነው። ይህ ነው እኔ እዚህ ጋር ቆሜ ኢነርጄቲክ ሆኜ እንዳወራ እናንተ እኔን ቁጭ ብላችሁ እንድታዳምጡኝ አቴንቲቭሊ እንድትሰሙኝ አይደለ? ኤቭሪ ሲንግል አክሽን a cell takes is basically due to ATP ማለት ነው። ኦኬ ATP ስላለው ነው፣ ኢነርጂ ስላለው ነው። እናንተ የምትወዱትን ብስኩት ስትበሉ ዳቦ፣ እንጀራ፣ ስጋ፣ ወተት፣ እንቁላል፣ እርጎ whatever it is ማለት ነው ከነዛ ማክሮ ሞለኪውል ከምንጠራቸው ፕሮቲንስ፣ ፋት፣ ካርቦሃይድሬት ለነዚህ ይነሳና ዳይጀስት ከተደረገ በኋላ ማይክሮ ሞለኪውል ይሆናል። ማይክሮ ሞለኪውል ከሆነ በኋላ ኤክስትራክት የምናደርገው ምንን ነው? it is basically ATP ማለት ነው። okay it's basically ATP okay it's where cellular respiration takes place ምንም ጥያቄ የለውም አይደል እንዴ? ምግብን ቅድም እንዳልኳችሁ ወደ ማይክሮ ሞለኪውልነት መሰባበር ከፈለግን what happens as usual this molecule አይደለ? ሁላችሁም ታውቁታላችሁ C6H12O6 ማለት ነው አይደል እንዴ? CN H2N ብለን የምንጠራው ማለት ነው። ኦኬ ON ብለን የምንጠራው this chemical formula 6 ብትከቱበት then eventually you get this ማለት ነው። this simple sugar this ሞኖሳካራይድ ደረጃ የሚገኘው ግሉኮስ ማለት ነው። ኦኬ የሱ ሞኖመሮች ደግሞ ታውቃቸዋላችሁ ፍሩክቶስ፣ ጋላክቶስ
ስለነዛ ዲስከሽኖች አናነሳም። ሶ ቤዚካሊ ለምንድን ነው ከሪስፓይሬሽን ጋር የተገናኘው ብትሉኝ ይህ ነገር ኤቲፒ እንዲሰጥ ከተፈለገ እዚህ ጋር የምታዩትን እንደ ኢነርጂ እንደ ከረንሲ የምንገለገልበትን ነገር እንዲሰጠን ከተፈለገ ቤዚካሊ ከምን ጋር ሪያክት ያደርጋል? ኢት ሪያክትስ ዊዝ ኦክሲጅን አይደል እንዴ? ኦክሲዳይዝ መደረግ አለበት ራይት። ኦክሲዴሽን ፕሮሰሱን ወይም ኦክሲዴሽን ሪአክሽንን ማካሄድ አለበት ማለት ነው አይደል? ኤግዛክትሊ ኦፍ ኮርስ። ሶ ቤዚካሊ ይሄ ነገር ሃፕን ካደረገ በኋላ ምን ይሰጠናል? then you'd have energy right energy then you'd have a water molecule okay then you'd have another carbon dioxide ማለት ነው። ይሄንን እናረጋለን ሪሊዝ እናረጋለን። ይህ ነው the entire cellular respiration process ብለን የምንጠራው ማለት ነው። ኦክሲጅንን ተጠቅመን ካርቦን ዳይኦክሳይድ ምን እያለን ነው? ሪሊዝ እያደረግን ነው። ኦክሲጅንን ተጠቅመን ካርቦን ዳይኦክሳይድ ሪሊዝ እያደረግን ነው። ሶ ቤዚካሊ ይህ ነገር ሃፕን ስለሚያደርግ through the process of respiration alongside ደግሞ ኢነርጂ ክሬት እናደርጋለን። ክሬት የምናደርገው ኢነርጂ it is basically ATP ማለት ነው። ኦኬ ATP so this is the entire process። ይህንን ካርቦን ዳይኦክሳይድ ይወስዱና ፕላንቶች ምን ያደርጉበታል? ፎቶሲንተሳይዝ ያደርጋሉ ማለት ነው። ምክንያቱም our next organelle እሱ ስለሚሆን ማለት ነው። ኦኬ ፎቶሲንተሲስ ኦኬ ፎቶሲንተሲስ ማለት ነው። ኦኬ do not forget this ፎቶሲንተሲስ የሚባለው ፕሮሰስ የሚካሄደው is basically by taking ካርቦን ዳይኦክሳይድ ኦኬ ካርቦን ዳይኦክሳይድ ከዛ ሰንላይትን ከታች የሚመጣውን ውሃ ይጠቀሙና ኤነርጂያቸውን ወይም የሚመገቡትን ምግብ ይሰራሉ ማለት ነው። ኦኬ ሶ the power house of the cell ማለት ነው right the power house the energy currency የሚያመርትበት organelle we call it the mitochondria ማለት ነው። ኦኬ mitochondria very good that's number 5 then let's go to number 6 welcome to chloroplast as I've told you ከዚህ በፊት የነበረው ዲስከሽናችን ላይ ሊትራሊ አሁን ላይክ አንድ ሰከንድም አልሞላንም ማለት ስለምን ነበር ያወራነው? ፎቶሲንተሲስ አይደል እንዴ? ፎቶሲንተሲስ ኦኬ ፎቶሲንተሲስ ቬሪ ጉድ ፎቶ ከዚህ በፊትም ብያችኋለሁ ዲስከሽናቸውን ፎቶሲንተሲስ ማንኛውም ነገር ኦኬ ፕሊዝ ይሄ ነገር አእምሯችሁ ውስጥ ቀርጻችሁ አስቀምጡት። whenever you want to understand something please go back and learn about the name ስሙን ከተረዳችሁት then the whole entire thing will be easy okay ታይትሉን ሳትረዱት ኮንቴንት ፖይንቱን ለማንበብ አትቸኩሉ። ኦኬ ታይትሉ ምን ለማለት ነው የፈለገው አትሊስት አሰላስሉት። ኮምፕሊትሊ ላታውቁት ትችላላችሁ አዲስ ቃል በሚሆንባችሁ ጊዜ ኦፍ ኮርስ ላታውቁት ትችላላችሁ። ስታነቡ ግን አንደርስታንድ ስለምታረጉት ማለት ነው። ግን መጀመሪያው ነው አትሊስት ፎቶሲንተሲስ ሲባል ሰምተን እናውቃለን። ትንሽ ነው ውሃዋለን ከስሙ ከጀመረን የክሎሮፕላስትን ጥቅም አንደርስታንድ ማድረግ ቀልድ ነው ቀልድ ማለት ነው። ቢካዝ ከስሙ ስንነሳ ፎቶ ኦኬ ፎቶ ማለት ነው ፎቶ is basically light it's a Greek name for light okay light ማለት ነው light አለ ኦኬ ሶ እዚህ ጋር ሚላ ሲንተሲስ ምን ማለት ነው ማምረት right ኦኬ ፕሮዳክሽን ማለት ነው ኦኬ so that means ከዚህ ስም እንደምንረዳው ይህ ኦርጋኔል የሚያደርግልኝ ላይት ኢነርጂን ይጠቀምና የሆነ ነገር ፕሮዲዩስ ያደርጋል ማለት ነው አይደል? የሆነ ነገር ፕሮዲዩስ ያደርጋል ማለት ነው። ምንም ጥያቄ የለውም። ስሙን ብቻ ተረድቼ ማለት ነው። ክሎሮፕላስት የሚባለው ኦርጋኔል ምን ያደርግልኛል ማለት ነው? it basically uses light energy and produces something ማለት ነው። ያለ ጥርጥር ነው የምነግራችሁ ከስሙ ተነስተን ማለት ነው። ኦኬ ሶ ክሎሮፕላስት ደግሞ ምኖች ውስጥ ነው ያለው? አኒማል ነው ፕላንት ሴሎች ውስጥ? ልክ ዲስከሽናችንን ስንጀምር በቴብል ፎርማት አድርገን the difference between animal እና plant cell commonly አኒማልም ፕላንት ሴሎችም ውስጥ የሚገኙ ኦርጋኔሎች እነዚህ ናቸው። አኒማል ላይ ማለትም ፕላንት ላይ ግን አኒማል ላይ ሌሎች ደግሞ እነዚህ ናቸው ብለን ተመልክተን ነበር። እነዛን ቪዲዮዎች ያላያችሁ ካላችሁ please go back and watch those videos okay very good so chloroplast by definition የት ነው ያለው? plant cells right plant cells okay ፕላንት ሴሎች ደግሞ ምንድን ናቸው? ምግባቸው የሚያመርቱ ናቸው ወይስ የሚያመርቱ ናቸው? ኦፍ ኮርስ ራይት የሚያመርቱ ናቸው። they are autotrophs ብለን የጠራናቸው ማለት ነው። so they can produce their own meal produce their own food right their own food ማለት ነው። እንዴት አድርገው? ይኸው this is the process light production ፕሮዲዩስ የሚያደርጉት ምንድን ነው? ምግባቸውን ነው ማለት ነው። እነማ ፕላንት ሴሎች ማለት ነው። ኦኬ ፕላንት ሴልስ ኦኬ this is how it goes ኢንታየርሊ ስለዚህ ነገር ምን አላችሁ ማለት ነው ዩኒክ ቱ ፕላንትስ ኦፍ ኮርስ አይ ቶልድ ዩ ክሎሮፕላስት አኒማል ሴሎች ውስጥ የለም that's why we cannot produce our food that's why ሄደን ከገበያ የተለያዩ ምግቦችን የምንገዛበት ሪዝን እኔ እዚህ ጋር ቁጭ ብዬ በራሴ ምግብ ላመርት አልችልም it's impossible right impossible ግን plants can produce their own food አይደል through the process of
photosynthesis light energy እኛ የምንተነፍሰውን ካርቦን ዳይኦክሳይድ እንዲሁም ውሃን ይጠቀሙና ከስሮቻቸው የሚያወጡት ማለት ነው ኦኬ አንደርግራውንድ ከአፈር በታች ስሮቻቸው ውሃ ወደ ላይ ይወስዳሉ እኛ የምንተነፍሰው ካርቦን ዳይኦክሳይድ አለ ላይት ኤነርጂ ይጠቀሙና then ladies and gentlemen they will produce their food ማለት ነው then that will make them autotrophs okay autotrophs ከዚህ በፊት የነበረው ዲስከሽናችን ላይ ዲስከስ እንዳደረግ ነው አውቶማቲክ መኪና ነው ሲባል በራሱ ማለት ነው አውቶ ማለት ራስ ነው ኦኬ ሰልፍ ማለት ነው ትሮፍ ማለት ማምረት ማለት ነው ኦኬ ማምረት ኦኬ ማምረት or production self production ለምን ምን ስላላቸው ነው ምን ስላላቸው ክሎሮፕላስት ስላላቸው ማለት ነው ኦኬ that's how it goes ስያሜውን አንደርስታንድ ካረጋችሁ the organelle is relatively simple ማለት ነው it's not that difficult is it of course not right we discussed about mitochondria the first one mitochondria understand that energy or the powerhouse of the cell very good then it goes what's the second one you have the chloroplast what's the third one I don't even know let's see together okay boom ribosome ribosomes right ribosome interesting organelles ምክንያቱም አካላችሁ ያለ እነዚህ ኦርጋኔሎች ኦኬ ድርምስምስምስምስ ብሎ ወደቀ ነበር ማለት ነው because they synthesize the most important molecule in your body ምንድነው protein synthesis okay protein synthesis remember that ምክንያቱም the most important molecule ማለት ይህ ነገር በጣም ኢምፖርታንት ከሚባሉ አካላችን ውስጥ ካሉ ስትራክቸሮች መካከል ኤንዛይሞች ትልቁን ቦታ ይዛሉ ማለት ነው እናንተ እዚች ጋር ነበራችሁ አደጋችሁ then you guys grow then you'll grow eventually get back አይደለ as the age comes ማለት ነው እኔ እዚህ ጋር እንደምታዩት ቀጥ ብዬ ላልቆይ ይችላል ለዘላለም ማለት ነው at certain age I'll be like this አይደል of course that's the aging process ግን እንድታርጉ gradually እዛ ፈላክ ሲብሊንግ ካላችሁ ስታዩት አሁን ላይ ጩጬ ይመስላችኋል after 5 years he'll be right here after 10 years he'll be right here ማለት ነው okay that's how it goes growth የሚባለውን ፕሮሰስ significantly ከሚያሳልጡት ሞለኪውሎች መካከል enzymes are the most important molecules and guess what enzymes ከምን እንደሚሰሩት ፕሮቲኖችን ማን ነው የሚሰራው ribosome so isn't it the most important organelle of course it is ማለት ነው of course it is that's how it goes ማለት ነው basically so እድገታችንን ኮንትሮል ከሚያደርጉ እያንዳንዱ አካላች ውስጥ የሚገኙ ፕሮቲን ሞለኪውሎች like it be the heart the kidneys the muscle the brain every single thing needs a protein ማለት ነው okay every single thing the most important macromolecule ቢኖር is protein ማለት ነው do not forget this okay በተለይ ደግሞ እናልኳችሁ ምንድነው the most important የሚባሉት እነዛ ኤንዛይሞች ሲንተሳይዝ የሚደረጉበት because ፕሮቲኖች ደግሞ ሲንተሳይዝ የሚደረጉት ከአሚኖ አሲድ ነው a block of amino acid አይደለ አሚኖ አሲድ a.a እያለ ይሄዳል right እንዴ እያለ ነው የሚሄደው right a.a እያለ እንደዚህ ነው የሚሄደው ማለት ነው so basically አንድ ፔፕታይድ polypeptide chain የሆኑና አሚኖ አሲድን ፎርም the whole entire protein molecule form ካረጉ then eventually these guys are this so ribosomes important የተባለውን ፕሮቲን ሞለኪውል ሜድ አፕ ያደርጋሉ እነዚህ አሚኖ አሲዶች ናቸው ቢልድ አፕ አድርገው ኤንዛይሞች የሚሰሩት okay that's how it is the difference between an enzyme and a catalyst enzyme ከሆነ is basically an organic molecule catalyst ከሆነ inorganic ነው በእናንተ ሌቨል ስለነዚህ ኮንሰፕቶች ዲስከስ ማድረግ is really not important okay ከፍ ያላችሁ መጣችሁ ሰዓት grade 8 9 10 11 probably around grade 11 unit 3 ላይ ዲስከስ ታደርጉታላችሁ okay about enzymes in detail ማለት in detail for now organelles number 7 ላይ ደርሰናል ማለት ነው right 5 was mitochondria 6 was what remind me 6 was what እዚህ ጋር ፒክቸር ላይ ያላችሁ which one was it 6 was what chloroplast right ወደ ላይ ሄዷል እንደውም actually it's not right here so 7 is what now we discussed about ribosomes ማለት ነው the most important primary functionናቸው ምንድነው protein right remember chicken leg መብላት አብዛኞቻችን እንወዳለን አይደል ከዶሮ favorite part is that part for me ማለት ነው so you can if you remember that እና ስትበሉ ደስ የሚላችሁ ከሆነ guess what የዶሮ ሀገር የተሰራው is ribosomes can you imagine that of course nature goes like that okay so number 7 was this guy. Let's go to number 8. Then welcome to endoplasmic reticulum. Endoplasmic reticulum. A bit interesting የሆነ organelle ነው ደግሞ okay እዚህ ጋር ምን ይላል it has two major functions
ሁለት የማይገናኙ ማክሮሞለኪውሎች ጋር ኢንቮልቭ ያደርጋል ማለት ነው። ኦኬ so the first one says modifying protein ልክ እንደ ራይቦዞሞች ሲንተሳይዝ እንደሚያደርጉት ሁላ ሞዲፋይ ሲባል ደግሞ ሪሜምበር ቀጣይ ዲስከስ ከምናደርገው ኦርጋኔል ጋር እንዳታምታቱት። ኦኬ there is an organelle called Golgi apparatus እናወራዋለን። do not worry about that። ግን እዚህ ጋር ዲስከስ እያደረግነው ስለ ኢንዶፕላዝሚክ ሬቲኩለም ነው። ሁለት የተለያዩ ፋንክሽኖች አሉት አለ the modifying protein part and you have the synthesizing lipid part. Okay so two different okay two different right ሁለት የተለያዩ ማለት ነው two different do not forget different የሆኑ ፋንክሽኖች በተለይ ደግሞ ማክሮሞለኪውል ዋይዝ ማለት ነው። the first one is protein right and the second one is lipid ሁለት የተለያዩ the first one is made up of amino acid the second one is made up of fatty acidoች እና triglyceride molecules አንድ ላይ ሆነው የሚፈጥሩት ማለት ነው right okay glycerol with fatty acid molecules gives you triglycerides or ደግሞ the lipids ማለት lipid ብላችሁ በጋው basically you see the structure like this you have the glycerol molecule like this and you have three fatty acids right fa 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 this is called a triglyceride okay triglyceride ተብሎ ይታወቃል ማለት ነው። so ሁለት የተለያዩ ፋንክሽኖች አሉት። እንደዚህ ከሆነ አንድ ኦርጋኔል ሁለት የተለያዩ ፋንክሽኖችን ሊሰራ አይችልም right it needs to be specialized ራይቦዞም ስራው ፕሮቲን ማምረት ነው ኦኬ ማይቶኮንድሪያ ስራው ኢነርጂ ማምረት ነው ኦኬ ሁለትና ከዛ በላይ ፋንክሽኖች የተለያዩ አይነት ዳይቨርሲፋይድ የሆነ ፋንክሽን ግን ሊሰራ አይችልም right exactly so that means endoplasmic reticulum ራሱ በሁለት ይከፈላል ማለት ነው exactly correct በሁለት ይከፈላል ማለት ነው the first one would be the smooth ዲስከስ እናድርግ ቀጣይ ላይ ስለ ራፍ ዲስከስ እናደርጋለን so the first one will be the smooth endoplasmic reticulum ማለት ነው okay just like I told you አንድ ኦርጋኔል ሁለት የተለያየ ፋንክሽን ሊሰጥ አይችልም as you can see here they have two different functions protein is a completely different macromolecule lipid is a completely different macromolecule ሁለቱ በሲንግል ኦርጋኔል ምን ሊባሉ አይችሉም that goes against the rule a specialization ብለን ያወራነው rule ፋላሲ ውስጥ ስለሚያስገባ ማለት ነው so ከዚህ ፋላሲ ለመውጣት then the organelles are divided into two ማለት ነው the first one will be the smooth as I told you endoplasmic reticulum the name implies smooth okay smooth so ይሄንን ተርም አስታውሱት okay the smooth በዚህኛው smooth ዲስከስ ካደረግን the next discussion will be about the rough endoplasmic reticulum okay ለምን ራፍ ለምን ስሙዝ ቀጣይ ላይ ዲስከስ የምናደርግ ይሆናል። እስቲ let's talk about the functions so ቅድም ካየናቸው ሁለት ፋንክሽኖች መካከል ፕሮቲን ምን ማድረግ ሞዲፋይ ማድረግና ሊፒድን ሲንተሳይዝ ማድረግ ሊፒድ ሲንተሳይዝ ማድረግን የምትለውን ፓርት የሚወስደው የኢንዶፕላዝሚክ ሬቲኩለም ፓርት is the smooth okay as you can see here it synthesizes lipids okay ሊፒዶችን ሲንተሳይዝ የማድረግ ፋንክሽን የሚወስደው ማን ነው ስሙዝ ኢንዶፕላዝሚክ ሬቲኩለም ነው በዚህ ብቻ አቆምም ኦኬ ስሙዝ ኢንዶፕላዝሚክ ሬቲኩለም ዲቶክሲፊኬሽን the most important function especially ምን ላይ detoxification of poisons especially ምን ላይ አልኮል እስከ ተወሰነ ሌቭል ድረስ ምንድነው it's not toxic it's perfectly normal ከሆነ በኋላ ሌቭል በኋላ ግን basically the person ዝም ብሎ ድሪንክ የሚያደርግ ከሆነ bingely ድሪንክ የሚያደርግ ከሆነ eventually unconscious ይሆናል ቶክሲኬትድ ይሆናል ማለት ነው ወይ ኢንቶክሲኬሽን ብለን የምንጠራው ማለት ነው ወይም አልኮል ኢንቶክሲኬሽን ብለን የምንጠራው ማለት ነው ኤቭሪቲንግ ቱ አ ሰርቴን ሌቭል ነው ጠቀሜታ ኦኬ ምንም ያህል ጥሩ ቢሆን ኢን ኤክሰስ አማውንት የሚወሰድ ከሆነ trust me it is literally bad okay alcohol of course it might help for digestion it might make the encounters with your friends really good አይደል እንዴ ከጓደኞቻችሁ ጋር የሚኖራችሁ ካፌ ያላችሁ ትሄዱ አደግ ባላችሁ ሰዓት ሜቢ ለእንደዚህ አይነት ኦኬዥን ሊጠቅም ይችላል አስ ሪላክሳንት ኦኬ ልንጠቀመው እንችላለን ግን ቶክሲክ ሌቭል ላይ የሚደርስ ከሆነ that's really bad ማለት ነው ቶክሲክ ሌቭል ላይ ዝም ብለን እኛ ሲግኒፊካንትሊ ድሪንክ የምናደርግ ከሆነ አካላችን ለኛ ስሌቭ ስለሆነ ኢንቶክሲኬት እንሆናለን ግን የጠጣነው ሌቭል በተቻለው አቅም ለማድረግ ዲቶክሲፋይ ለማድረግ በተቻለው አቅም ምንን አልኮል ሜታቦሊዝም ላይ ሜታቦላይዝ አድርጎ ከአካላችን ከሲስተማችን እንዲወጣ የሚያደርገን ኦርጋኔል ግን it is called the smooth endoplasmic reticulum ማለት ነው okay the smooth endoplasmic reticulum so ስንት አይነት ፋንክሽኖችን ዲስከስ አደረገን ስለ ስሙዝ ስናወራ 3 አይደለ the first one is lipids of course we just discussed አይደለ እንዴ ሊፒዶችን ሁለተኛ
ዲቶክሲፊኬሽን የተለያዩ ፖይዝኖችን ማለት ነው። አክሲደንታሊም ኢንቴንሽናሊም በስህተትም ሆን ብለንም ደግሞ ኢንጀስት ያደረግናቸው ፖይዝኖች ካሉ አካላችን ላይ ጉዳት እንዳያመጡ እንደምላችሁ ሴሎቻችን አካላችን ውስጥ የሚገኙ ሴሎች እኛ ላይ ዳይሬክት ሃርም ማድረስ አይፈልጉም ወይም ፕሮቴክት የሚያደርጉን ኦርጋኔሎች አሉ። እነዛ ኦርጋኔሎች ከአቅማቸው በላይ ሲሆን ነው እንጂ እኛ ላይ ጉዳት የሚደርሰው as much as possible they try to protect ማለት ነው። ከዛ ያንን ፕሮሰስ ደግሞ አቺቭ እንድናደርግ የሚረዳን ኦርጋኔል it is the smooth endoplasmic reticulum ማለት ነው። ዲቶክሲፋይ ያደርግልናል አልኮል ሜታቦሊዝም ላይ ሊፒድ and in top at the top bullet point ምን ይላል synthesis or metabolism of carbohydrates not that much እንደነ ሶስቱ ባይሆንም synthesis and metabolism of carbohydrate ላይ ኢንቮልቭ ያደርጋል ማለት ነው። ኦኬ the smooth endoplasmic reticulum that's why ቀደም እንዳልነው ከዚህ በፊት የነበረው ስላይድ ላይ እንደተመለከታችሁት ሁለት ፖይንት አለ ሊፒድን ሲንተሳይዝ ማድረግ ፕሮቲንን ሞዲፋይ ማድረግ endoplasmic reticulum ደግሞ በሁለት ይከፈላል። very good የመጀመሪያው smooth ሁለተኛው is rough endoplasmic reticulum ስለ smooth ይሄኛውን ፓርት ከወሰደ it basically took this part right ይሄንን ፓርት ወሰደ what's left modification of proteins በማን ይሰራል ማለት ነው በrough endoplasmic reticulum ማለት ነው። ስሙዙ እዚህ ጋር የተመለከታችኋቸውን ፋንክሽኖች detoxification of course carbohydrate synthesis not that much right you can omit that ግን እስቲ ሜሞራይዝ ማድረግ ትችላላችሁ ወይም ማስታወስ ትችላላችሁ። ኦኬ ሌላኛው alcohol metabolism very good the most important function of them all is lipid synthesize የማድረግ የማን ተግባር ነው ማለት ነው it is the smooth endoplasmic reticulum ማለት ነው። okay very good so በዚህ ዲስከሽናችን እንደተመለከታችሁት ስለምን አየን we just talked about the smooth endoplasmic reticulum በቀጣዩ ዲስከሽናችን ደግሞ ስለ ራፍ የምንመለከት ይሆናል ማለት ነው። okay very good አራት ኦርጋኔሎችን አይተናል። ከዚህ በፊት የነበሩት ኦርጋኔል ዲስከሽኖቻችን ላይ አራት አድርገን የተለያዩ ኦርጋኔሎችን ተመልክተን ነበረ። very good so ከዚህ በፊት የነበሩትን ቪዲዮዎች እንዳያችኋቸው እንደወደዳችሁትም ተስፋ አደርጋለሁ። study hard stay well okay የቴሌግራም ቻናላችን ላይ ገብታችሁ ሀሳብና አስተያየታችሁን አጋሩን። የምንሰራላችሁ ቪዲዮዎች ካሉ ፕሊዝ ፎርዋርድ አድርጓቸው። ኮሜንቶቻችሁንም ከመስጠት ወደ ኋላ እንዳትሉ። የዩቲዩብ ቻናላችን ላይ ላይክ ኮሜንት ሰብስክራይብ እና ሼር እንደምንጊዜው የእኛን ስራ እጅጉን አፍቶ ስለሚረዳን ስራችን ስትመለከቱ VPN አብርታችሁ እንድትመለከቱ እንዲሁም አዳዲስ ቪዲዮዎችን ስለቅ በቀላሉ እንታገኟቸው የኖቲፊኬሽን በተናችሁን ማብራታችሁን እንዳትረሱ። ናፖሊዮን ተስፋዬ ነበርኩኝ። በቀጣይ ቪዲዮ እስክንገናኝ ቸር ቆዩ።